መሰረት ኩማ የመጀመሪያ ቁጥር አንድ ዝማሬዋን ዘመረች። በመዘመሯ ሁላችንም ደስ አለን። የምናስበው ደግሞ እኛ በቃ እንደግፋታለን። ጥሩ ጊዜ ነው፣ በጣም ደስ ብሎናል። እስከ ዛሬ በልባችን ውስጥ እናስብሽ ነበር እንላት ነበረ። ልክ ይህንን ስንሰማ አይ እኔን አይደለም የምትደግፉት፣ ቤተ ክርስቲያንን ነው የምትደግፉት። ማንን ነው የምትደግፉት? አልሰማችሁም? ምንም አልተሰማኝም። ቤተ ክርስቲያንን ነው የምትደግፉት፣ ቤተ ክርስቲያኔ ስትኖር ነው እኔ የምኖረው በማለት እንግዲህ ለመዋዕተዋዶ ግብረ ኃይል ሙሉውን የሰጠች እህታችን ነች እና እኛንም ደግሞ ለዚህ ለተቀደሰ ዓላማ ለተቀደሰ መንፈሳዊ ህብረት እንድንሰባሰብ በመካከላችን እግዚአብሔር እንዲገኝ እኛን እንዲጎበኘን አድርጋለች ማለት ነው። ስለዚህ ዛሬ ድርብ ልደት ነው ለኛ። እሷ መዝሙር ወለደችልን። እናታችን ቤተ ክርስቲያን ደግሞ የተወለደችበት እለት ነው። ጳለ ጰራቅሊጦስን መንፈስ ቅዱስ ለሐዋርያት የወረደበትን እለት ሊቃውንት የቤተ ክርስቲያን የልደት ቀን ይላል። የምን ቀን? የልደት ቀን። ቤተ ክርስቲያናችንን የመሰረታት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህም ነው ቤተ ክርስቲያንን ስለመሰረታት በደሙ ስለዋጃት በዛሬው ዕለት ደግሞ ሊቃውንት ምን ይላሉ? ይህችን ቀን የቤተ ክርስቲያናችን የልደት ቀን ነች ብለው ያስባሉ። እንግዲህ ስለ መንፈስ ቅዱስ ነው ዛሬ በደንብ የሚነገረው አሉ ሊቃውንት። በእውነት በእውነት ፊታቸው ቆሞ መናገር የማይገባኝ ይሄ ለወዳሴ ከንቱ ምናምን አይደለም፣ ለእውነት ለእውነት በመካከላችን አሉ። እነ መምህር ፋንታውን አሉ፣ እነ ዶክተር ወንዶሰን በመካከላችን አሉ። ይህንን ግብረ ኃይል ፊት ሆነው እኛን ለጽድቅ፣ እኛን ለእውነተኛ ዓላማ፣ እኛን ለቤተ ክርስቲያናችን አጠገብ ከቤተ ክርስቲያናችን ጋር እንድንቆም ታስታውሳላችሁ አይደል? በጅጅጋ ቤተ ክርስቲያን ሲቃጠል ሌሎቹ ወደ አንድ ቦታ ሲሄዱ አባቶች ካህናት በሚነደው እሳት ውስጥ ቤተ ክርስቲያናችንን ትተን አንቃጠልም፣ ያለ ቤተ ክርስቲያን ሕይወት የለንም ብለው የተቃጠሉ አሉ አይደል? ከእንደዛ በሚበልጥ አሁን የበፊቱ እነዛ አባቶቻችን እሳት ውስጥ ገቡ፣ ነገር ዓለሙ ነፍሳቸው በሰማዕትነት በእግዚአብሔር ዘንድ በመስዋዕቱ በቀኝ እግዚአብሔርን እያገለገሉ ነው። ይሄ እርግጠኛ ነን። እነዚህ ወንድሞቻችን አባቶቻችን ሊቃውንት ደግሞ በዚህ ዘመን እንደሌላው ሰው ወደ ጎን ሳይሉ ፊት ሆነው ቤተ ክርስቲያናችንን ከዚህ ከገጠማት ሀገራዊ ሁለንተናዊ ችግር ሁላችንንም ብቻቸውን በምንም ታምር ምንም አያደርጉም። እየሰማችሁ ነው አይደል? እኛን እናንተን ይዘው የአካባቢው ምዕመናን የሌላ አጥቢያ ያሉት ምዕመናን ይዘው ቤተ ክርስቲያን ከገባችበት ችግር ከዛ ጉድጓድ ውስጥ ተያይዘን ሁላችንም ለማውጣት ፊት የተሰለፉ ወንድሞቻችን ናቸው። በዚህ ጊዜ እግዚአብሔር እነሱን ስላላሳጣን እንድንነቃ የቤተ ክርስቲያናችንን ችግር በጆሯችን እንድንሰማ በዓይናችን እንድናይ ፊት ስለሆኑልን እስኪ በእልልታና በጭብጨባ እግዚአብሔርን አመስግኑልን። ፊት ሆነው እኛንም ለዚህ በረከት ተሳታፊ ሁላችንም ስለ ሃይማኖታችን ሲነሳ ብዙም የሚሰማን ነገር አልነበረም። ብዙዎቻችን አንቀላፍተን ተኝተን ነበርና መዋዕተዋዶ የተባለው ግብረ ኃይል መንፈሳዊ ግብረ ኃይል ሲቋቋም ግን ሁሉም ሰው ነቃ ማለት ጀመረ።
ጎኑን ማየት ጀመረ። በመዝናኛ ቦታ ሰዎች የሚያወሩትን ጆሮ ሰጥቶ መስማት ጀመረ። ሁላችንም ጆሮአችን ላይ ተኝተን ነበረ። ለነሱ እድሜና ጤና እንዲሰጥልን የእርሱ መልካም ፈቃድ ይሁንልን። ክፉዎቻቸውን ከእግራቸው በታች ይጣልልን። የነሱ ክፉ የኛም ክፉ ስለሆነ ነውና፣ ስለዚህ ዛሬ ቤተክርስቲያናችን ስለ መንፈስ ቅዱስ በስፋት የምትናገርበት ጊዜ ነው። በስፋት ስለ መንፈስ ቅዱስ የምትመሰክርበት እለት ነው ዛሬ። መንፈስ ቅዱስን አምላክነቱን አብልጣ ሁሌ ብትመሰክርም እለት ሰታ በዓመት አንድ ቀን የምታስብበት ልዩ ብቸኛ ቀን ነውና ስለ መንፈስ ቅዱስ ብዙ ጊዜ ቤተክርስቲያን ታስተምራለች። ነገር ግን አንዳንድ ሰዎች፣ በሌላ እምነት ያሉ ሰዎች መንፈስ ቅዱስ እኛ ቤተክርስቲያን ያለ የማይመስላቸው እኛ ቤተክርስቲያን የመንፈስ ቅዱስ አገልግሎት እኛን እግዚአብሔር መንፈስ ቅዱስ የሚረዳን የሚያድነን ከመከራ የሚያወጣን የማይመስላቸው ብዙ ነገሮች አሉ። ግን እግዚአብሔር መንፈስ ቅዱስ በቤተክርስቲያናችን ለመኖሩ የሚታወቁባቸው የተወሰኑ ምክንያቶችን በልጅነት አንደበቴ እኔ ላንሳና በደንብ ደግሞ መምህራኑ የእነሱን ሰዓት ላለመሻማት ወደ እነሱ እወስዳቸዋለሁ። ነገር ግን ቤተ ክርስቲያን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ መንፈስ ቅዱስ ለመኖሩ ምስክሩ ምንድን ነው? አሁን ብዙ ጊዜ መንፈስ ቅዱስ አሉ የሚሉ ወገኖቻችን በአዲስ ልሳን ይናገራሉ፣ በካራቴስት አጋንንት ያወጣሉ፣ በተለያየ ነገር አለን ብለው ነው። እኛ ቤተ ክርስቲያን መንፈስ ቅዱስ ለመኖሩ በምን እናረጋግጣለን ስንል የተዋሕዶ ልጆች ምንም እንዳደነግጡ የምናረጋግጠው መንፈስ ቅዱስ በእኛ ቤተ ክርስቲያን ለመኖሩ የመጀመሪያው ቤተ ክርስቲያናችን ስለ ክርስቶስ ትሰብካለች። ስለማን ሰብካለች? አልሰማውም። ስለማን ሰብካለች? ስለ ክርስቶስ ትሰብካለች ቤተ ክርስቲያናችን። ስለ ክርስቶስ በመስበኳ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን መንፈስ ቅዱስ በቤተ ክርስቲያን ለመኖሩ ታረጋግጣለች። የሉቃስ ወንጌል ምዕራፍ 24 ቁጥር 47 ላይ እንደሚል ቃል ተመዝግቦ እናገኛለን። በስሙም ስለ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል፣ እናንተም ስለዚህ ምስክሮቼ ናችሁ። ለሐዋርያት መንፈስ ቅዱስ የወረደው ለምስክርነት ነው። ቤተ ክርስቲያን መንፈስ ቅዱስ በቤተ ክርስቲያን ለመኖሩ ደግሞ የምናውቅበት የመጀመሪያ መንገዱ ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ ብላ ብቸኛ የምታስተምረዋ ቤተ ክርስቲያን ነች። ቤተ ክርስቲያናችንን ከአጽራር ሃይማኖት ያስታክስልን። በዚህ እናውቃለን መንፈስ ቅዱስ በእኛ ቤት ለመኖሩ የመጀመሪያው የምናውቀው ይሄ ነው። ሁለተኛው መንፈስ ቅዱስን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእኛ እምነት ውስጥ ለመኖር የምናረጋግጠው ምንድን ነው ብንል የልጅነት ጥምቀትን ቤተ ክርስቲያን የምትሰጠን መንፈስ ቅዱስን በቤተ ክርስቲያናችን ስላለ ነው። ለዚህም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ቤተ ክርስቲያን መንፈስ ቅዱስ ለመኖሩ ገና በ40ና በ80 ቀን በመንፈስ ቅዱስ እንጠመቃለን፣ ልጅነትን እናገኛለን። ልጅነት የምናገኘው ደግሞ በቤተ ክርስቲያን ስለሆነ ቤተ ክርስቲያናችን መንፈስ ቅዱስ ለመኖሩ የምታረጋግጥበት አንዱ ምክንያት ይሄ ነው። ስለዚህ ነው ሁል ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን ከተነሳ 50 ቀን ቆጥራ ቤተ ክርስቲያናችን መንፈስ ቅዱስን ታከብራለች፣ ታስባለች፣ ዘክራ ትውላለች። ሌላው ቤተ ክርስቲያናችን መንፈስ ቅዱስ የምትሰብክ ስለ መንፈስ ቅዱስ በእኛ ቤተ መቅደስ ለመኖሩ የምናረጋግጠው ምንድን ነው? ሁላችንም ለንስሐ እንበቃለን። ንስሐ የምንገባው መንፈስ ቅዱስ ሲረዳን ነው። ልባችን የሚለወጠው መንፈስ ቅዱስ ሲያግዘን ነው። አለበለዚያ ብዙ ዘመን የእግዚአብሔር ቃል ብንሰማ ልባችንን እግዚአብሔር መንፈስ ቅዱስ
ካልለወጠው ካልረዳን ካላነሳሳን ንስሐ መግባት አንችልም ማለት ነው። ስለዚህ ንስሐ የምንገባው ቤተክርስቲያን ደግሞ ስለ መንግስተ ሰማያት መቅረብ ስለ ንስሐ የምታስተምረው መንፈስ ቅዱስ በቤተ መቅደስ በቤተክርስቲያናችን ስላለ ነው። የቲቶ መልእክት ምዕራፍ 3 ቁጥር 5 ላይ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ለአዲስ ልደት ዳግም ልደት የምንወለድበት ልደት የመንፈስ ቅዱስ ልደት ነው። ልጅነትን የምናገኘው ከመንፈስ ቅዱስ የምንወለድበት ልደት መኖሩን እናረጋግጠው ቤተክርስቲያናችን መንፈስ ቅዱስ መኖሩን በዚህ እናረጋግጣለን እንጂ በካራቴ አጋንንት በማውጣት ሳር በማስበላት ታይቶኛል ንብረትሽ የኔ ነው ባል አግብታ ትዳር ይዛ ያንቺ ትዳር የተሳሳተ ነው ብሎ የተሳሳተ መንገድ መሄድ አይደለም። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈስ ቅዱስ ለመኖሩ ይሄንን እናውቃለን። ሌላው እንደዚህ አባቶችን ወንድሞችን እያነሳሳ መንፈስ ቅዱስ ቤተክርስቲያናችንን ይጠብቅልናል ማለት ነው። ስሟን ጠርተን ማታሳፈረን እናታችን እመብርሃን ወላዲተ አምላክ አዛኝቷ ቅድስት ድንግል ማርያም ረድኤት በረከቷ በሁላችን ላይ ይደርብን። እስቲ አመስግኗት እመቤታችን ቅድስት ድንግል ማርያም። ከዚህ በመቀጠል እንግዲህ መርሃ ግብራችንን አጠር አጠር እያደረግን ነው የምንሄደው። ወንድማችን መምህር ዮናስ በመካከላችን ይገኛል። የዚህ መዝሙር ደራሲና ገጣሚ ወንድማችን በመካከላችን አለና ቀጥታ ከሱ ጋር ቆያለን። ቀጥታ ወደ መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች ዲያቆናት፣ በዚህ ስፍራ ለዚህ ታላቅ ዓላማ አገልግሎት የተሰበሰባችሁ ሁላችሁ እግዚአብሔር ስም እንደምን ቆያችሁ? በፍቅሩ የሳበን በረድኤቱ ያቀረበን የቅዱሳን አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር በሕይወታችን ሁሉ ስለማይነገር ስጦታው ይክበር ይመስገን። ትንሣኤ ነው ልክሽ ይሰኛል የዚህ መዝሙር የሙሉ አልበሙ መጠሪያ። በጋራ ብንለው ደስ ይለኛል። ትንሣኤ ነው በሉ እስቲ። ልክሽ ትንሣኤ ነው ልክሽ በሉ። ትንሣኤ ነው ልክሽ። እያበሰርን ነው የሀገራችን የቅድስት ኢትዮጵያን ትንሣኤ እያበሰርን ነው። ኢትዮጵያን ሳስባት በማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ ታሪኳ ተዘግቦ የምናገኛት አንዲት ከ12 ዓመት ጀምሮ ደም ሲፈሳት የኖረች ሴት ትዝ ትለኛለች። ይቺ ሴት የኦሪትን ሕግ ጠብቃ ስትኖር የነበረች በኋላም ክርስቶስን የተቀበለች ክርስትናን የተቀበለች ክርስቶስን የልብሱን ጫፍ ነክቼ እድን አለው ብላ በማመን የልብሱን ጫፍ በመንካት ድህነት የሆነላት ሴት ናት። ኢትዮጵያም በአንጻሩ የኦሪቱን ሕግ ስትጠብቅ የኖረች ክርስትናን ደግሞ ጠብቃ የተቀበለች አምሃ በማቅረብ በክርስቶስ የልደት ስፍራ በቤተልሔም በመገኘት አምሃ በማቅረብ ክርስትናን በሕይወቷ እንዲገለጥ የተዋሃደችው ሀገር ናት ኢትዮጵያ። ነገር ግን ይቺ ኦሪትን ስትጠብቅ የኖረች ኋላም ክርስትና የተቀበለች ሀገር ድና ስታበቃ የክርስትናን የልዕልና ጫፍ መርገጧን በቅዱሳንና ቅዱሳት ልጆቿ ገልጣልን አይተናል። በነ አቡነ ተክለ ሃይማኖት፣ በነ ቅድስት ክርስቶስ ሰምራ፣ በነ ቅድስት ወለተ ጴጥሮስ ዘርዝረን በማንጨርሳቸው ቅዱሳት
የክርስትናን የልዕልና ጫፍ ረግጣ አይተናል። ነገር ግን ይህች ደና ስታበቃ የክርስትናን የልዕልና ጫፍ መርገቷን በቅዱሳንና ቅዱሳት ልጆቿ ገልጣልን ስታበቃ ኦርቶዶክሳዊነትን ወይም ክርስቲያናዊነትን በመተዋ ቁልቁል እንድትፈጠፈጥ የሆነች ሀገር ሆና ደግሞ አግኝተናታል። በአንድ በኩል ይኸውም የተጎናበሰችለት በቅልውጥና የመጣ ዓለማዊ ፍልስፍና ነው። ይህ የተጎናበሰችለት ፍልስፍና ደም ሲያስተፋት ዘመናት ነጉደዋል። ኦርቶዶክስ የምትሰኝ ነፍስና መንፈሷን በኃጢአት ድርጊቷ ስታሰቅቅ ክብር ከሷ ሸሸ፣ የሞትን መንፈስ ተጣባት። ራሱን ያ ብሎ የሚጠራውና ቅልውጥናና ከጀልቱነት መገለጫው የሆነው ትውልድ ወደ ሞት ጠርዝ የሚገፏትን ምዕራባውያንና አረባውያንን ለማገዝ ምሉ ወደ ሞት በመሳብ ተባበራቸው። እነኛ ይገፏታል፣ በቁሙ የሞተው ያ ትውልድ ደግሞ በመቃብር ሆኖ ይስባታል። በዚህ ምክንያት የአምላኳ ጠብቆት እንደ ተለያት አንዲት ስብዕና ትታየኛለች። ኢትዮጵያ በመንፈስ ሞታለችም ብዬ አስባለሁ። ምድሪቱን ስንመለከት የሞቷን ጉዳይ ስለሚያስረግጥልን ብዙ ትንታኔ የሚያስፈልገው አይመስለኝም። ነገር ግን ኦርቶዶክሳዊ ስብዕናዋን መመለስ ብትችል፣ ወደ ቀድሞ ልዕልናዋ ብትመጣ፣ አሸናፊነቷ በዘመናት ውስጥ በታሪክ ድርሳናት ቁልጭ ብሎ የሚታይ በመሆኑ በማሸነፍ ልትወጣ እንደምትችል አምናለሁ። በዚህ ምክንያት የዚህችን ቅድስት ሀገር መጻኢ ዕጣ ፈንታ በትንሣኤ ለመግለጥ ትንሣኤ ነው ልክሽ የሚሰኝ የመዝሙር አልበም እንዲኖረን ለመልካም ፈቃዷ ቅዱስ አማኑኤል ጸጋውንና ቀጣይ ሕይወቷን ይባርክላትና እህታችን መሰረት ኩማ 100% ሙሉ ፐርሰንት በማገዝ ሁሉን ነገር ይህ ስራ እውን እንዲሆን አድርጋለች። በዚህ መዝሙር ውስጥ በምክንያት የተገለጹ ስፍራዎች አሉ፣ በምክንያት የተገለጹ ቅዱሳን ሰዎች አሉ። መዝሙሩን ስታደምጡ ታገኙታላችሁ። የመዝሙሩ ማዕከላዊ ሐሳብ ኢትዮጵያ የምትሰኝ ልዕልና ነበረች፣ በኦርቶዶክሳዊት ተዋህዶ መንፈስ የተቃኘች ልዕልና ስብዕና። ይችን ስብዕና ገንግና እንድትወጣ፣ ከፍ ብላ እንድትታይ ቀድሞ ወደ ተራራ ላይ ነበር ኑሯ፣ ወደዛው ተራራ ለመመለስ የሚያስችል ድምጸት ያለው ቶን ያለው መዝሙር ነው። ስለዚህ ይዘቱ ትንሣኤን የሚያበስር ከያሬዳዊ ዜማ ያለቀቀ እንዲሆን የረዱን አባቶችም አሉ፣ ወንድሞች መምህራን አሉ። እግዚአብሔር ለሁሉ ዋጋቸውን ይክፈልልን። አመሰግናለሁ።
አመሰግናለሁ። በእውነት ቃላት ከሚገልጸው በላይ ሁሉም ያልተባበረኝልም ከቤተክርስቲያን ውስጥ ከሰንበት ትምህርት ቤት ከካህን ከካህናት ከዲያቆናት በዚህ አገልግሎት ውስጥ ያልተሳሰበ የለም። ሁሉንም ሰው አመሰግናለሁ። እግዚአብሔር ይስጥልኝ። እለቱን ደግሞ መተው ከኔ ጋር አብረው በዓሉን ያደመቁልን እህቶቻችንና ወንድሞቻችን በመሳሪያም በድምፅም የተባበሩን ሁላችንም በቅድስት ቤተክርስቲያን ስም እናመሰግናለን። በዚህ አጋጣሚ ሳልናገር ማላልፈው ያው መዋቷ ህዶ ቤተክርስቲያንንና ሀገርን የሚገርመው ከዚህ በኋላ ሁላችሁ መዋቷ ህዶ ማን ነው ምን እየሰራ ነው የሚለውን ነገር በደንብ አድርጋችሁ እንድትመረምሩ ፈልጋለሁ። የመዋቷ ህዶ ሀሳብ በእኩልነት ማንም ሰው በሰላም መኖር አለበት። አይደለም የሰው ልጅ እንስሳ እንኳን ባለበት ጸንቶ በሰላም አለበት መኖር አለበት እንጂ የመሳሪያም ድምጽ የውከትም ድምጽ የቃጠሎም ድምጽ እንዲሰማ አይፈልግም። ስለዚህ መዋቅራዊ የሆነውን ስህተት መዋቅራዊ በሆነ እውነት ለማሸነፍ የቆመ ግብረ ኃይል ነውና በእውነት ሁላችሁም ይሄን ግብረ ኃይል በጸሎት ልታስቡት ይገባልና ሁላችንም እዚህ የተገኘ ነው ስለ መዋቅራዊ ህዶ አስበን ሁላችንም ከዚህ በኋላ ለሚቀጥለው ይሄ እግረ መንገዳችን የሰራነው ስራ ነው መዝሙር ምናልባት ያግዛል ብለን እንጂ ይሄ ብቻ አይደለም። በዚህ አይደለም መታገዝ ያለበት በብዙ ነገሮች ማገዝ የሚችል አቅም ያለው ሰው አለ እዚህ ውስጥ በእውቀቱ በጉልበቱ። ጥሩ ሀሳብ ራሱ ቀላል ነገር አይደለም እና ይህንን ነገር በቀጣይነት በጋራ እንዴት እንሰራለን፣ በጋራ እንዴት ተግባራዊ እናደርጋለን፣ ቤተክርስቲያናችንና ሀገራችንን እንዴት ሰላማዊ በሆነ መንገድ እናሻግራለን። እንደምታስቡ ጠላቶቻችን አጥረዋል። ከዚህ ማለፍ የለባቸውም። የኦርቶዶክስ ተዋህዶ እምነት ተከታዮች አጥረዋል በቃ መንገድ። ስለዚህ እኛ ግን አይደለም ኦርቶዶክስ ተዋህዶ አይደለም እነሱንም ጭምር እናሻግራለን ምክንያቱም ክርስቲያን ለሌሎች መልካም ነገር ማሰብ እንጂ ሰው ሞቶ በሱ ላይ ተረማምጄ ልሂድ የሚለው ሀሳብ ስለሌለው ለሌሎቹም አሻጋሪ እንድንሆን ሁላችንም በርትተን መስራት አለብን እላለሁ። አመሰግናለሁ። ችንን ያርዝምልን ቅዱስ አማኑኤል። እስኪ በእልልታና በጭብጨባ እግዚአብሔርን አመስግኑልን። እሺ፣ የመጨረሻ መርሃ ግብራችን የሚሆነው ጸሎት ነውና ወደ ጸሎቱ ከመሄዳችን አስቀድመን እስኪ ሶስት ጊዜ በእልልታ በጭብጨባ ቅዱስ አማኑኤልን አመስግኑ። እሺ፣ አንሳ ላይ ይሰማ የሚያሉ እስኪ ሶስተኛው ከተሰማ እሺ፣ እግዚአብሔር እልልታችንንም ዝማሪያችንንም እግዚአብሔር ይቀበልልን። በእውነተኛው በእግዚአብሔር ፊት ለጸሎት እንነሳ። መምህር ቀሲስ አበበ ጸሎቱን ይመሩናል። ቀጥታ ደሳችሁ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እንደምን አመሻችሁ? እኔ እንኳን ለመታዘዝ ነው እንጂ መምህር እሳቸው ዝም ብለው ነው እንጂ እሳቸው የፈጸሙት ይችሉ ነበረ። ደግሞ ህይወት ከተሰጠኝ ለእህቴ ለእህተ ማርያም በጣም ነው ደስ ያለኝ። በጣም ነው ቅዱስ አማኑኤል የማመሰግነው። በእውነት አንድ እህት አይደለችም፣ መስኪን በጣም በጣም አንድ እግዚአብሔር የባረካት ያደላት እህት ነች እና እግዚአብሔር ፍጻሜውን ያሳምርልን እስከ መጨረሻው። አብሶ ለእኔ በጣም የተለየ ነው ሀሳብ ያላት። በእውነት በጣም ነው የማመሰግነው። በጣም ደስ ብሎኛል እና እግዚአብሔር አምላክ የተነገረውን ሁሉ የሰማነውን ሁሉ ያሰብነውን ሁሉ ሀገራችንን ይህችን ኢትዮጵያን ጽኑ ሰላም ያደርግልን፣ አጽራረ ቤተ ክርስቲያንን ያስተግስልን። ዲያብሎስ እስከነ ሰራዊቱ ተፈቶ የተለቀቀበት ዘመን ስለሆነ ወንድሞች፣ አባቶች፣ እህቶች ጸሎት ያስፈልጋል። እንደተነገረው የምንተኛበት ሰዓት አይደለም። በእውነት በጣም ነው በዚች ሃይማኖት ላይ ለማጥፋት ታጥቀ ያሉትና እግዚአብሔር ደግሞ የእኛን ኃጢአት የእኛን በደል ሳይቆጥርብን በደሙ የመሰረታት ሃይማኖት ነችና እግዚአብሔር ያጽናልን፣ እስከ መጨረሻው ያስታግስልን፣ ዲያብሎስን ክንፉን ይስበርልን፣ የእህተ ማርያምን ሀሳብ
ሐሳብ የህታችንን ያሰበችውን ሁሉ ፍጻሜውን ያሳመረልን በቸርነቱ የተነገረውን የተማርነውን ሁሉ በጻራችን በልቦናችን ያሳደርብን ሰዓተ ማዓልቱን ባርኮ ቅዱሶ በሰላም ያዋለን አምላክ ተርፈ ማዓልቱን ባርኮ ቅዱሶ በሰላም ያስመሸን ፈጣሪያችን ለብርሃነ ትንሣኤው ለብርሃነ እርገቱ ዛሬ ደግሞ ለአባቶቻችን መንፈስ ቅዱስን ያደለበት ያደረሰን አምላክ ክብር ምስጋና ይግባው። ይህንን ጨለማ አሸጋግሮ በሰላም ከዘመነ ማርቆስ ወደ ዘመነ ሉቃስ በክብር በሰላም ያሸጋግረን። ከብርሃነ እርገቱ ብርሃነ መስቀሉ በሰላም ያደርሰን። ከአባቶቻችን ከቅዱሳን ሐዋርያት ከቅዱስ ጴጥሮስ ከቅዱስ ጳውሎስ ከአባታችን ገብረ መንፈስ ቅዱስ ጣዕማቸውን ፍቅራቸውን ረድኤታቸውን በረከታቸውን ያሳደርብን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይል አባቶቻችን ለሐዋርያ ስልጣነ ክህነትን የሰጣችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ምእመናን ወንዶችም ሴቶችም ከኃጢአት ትፈተን ያደርገን ዘንድ 12 ጊዜ በንትክስና እግዚኦ ማረነ ክርስቶስ እንበል። እግዚኦ ማረነ ክርስቶስ ይሆነ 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 ክርስቶስ ንግስ ንስሐን የምትቀበል ኃጢአትን ይቅር የምትል አቤቱ ጌታ ኢየሱስ ክርስቶስ ሆይ የኔንና የሕዝብን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እሺ ለአባታችን አምላካችን እግዚአብሔር ቃላት ያሰማልን፣ የአገልግሎት እድሜያቸውን ያርዝምልን፣ እግዚአብሔር ይስጠልን። የቤተ ክርስቲያን ጥሪ ተቀበላችሁ እዚህ ስፍራ ድረስ መጥታችኋልና በችግራችሁ በሐዘናችሁ ጊዜ ቅዱስ አማኑኤል ፈጥኖ እንዲደርስላችሁ የአምላካችን የሉም እግዚአብሔር መልካም ፈቃድ ይሆንልን። እግዚአብሔር No.